የአዲስ አበባ ነዋሪዎች የዘውትር ጥያቄና ሮሮ የሆነው የቤት ችግር ለመፍታት መንግስት የተለያዩ አማራጮችን በማፈላለግ ነዋሪዎች የቤት ባለቤትና ቢያንስ ዞሮ መግቢያ የሚሆን ጎጆ እንዲያገኙ የሚያግዙ ፕሮጀክቶችን በመንደፍ እየሰራ እንደሆነ ይናገራል። መንግስት ነዋሪዎችን የቤት ባለቤት እንዲሆኑ ከሚያደርግበት መንገድ አንዱ የሆነው የጋራ መኖሪያ ቤቶችን ገንብቶ በእጣ ለባለ እድለኞች ማስተላለፍ ነው። በጋራ መኖሪያ ቤቶች ግንባታ ፕሮጀክትም እስካሁን በሺዎች የሚቆጠሩ ቤቶች ተገንብተው ለባለ እድለኞች ተላልፈዋል። አሁንም በቅርቡ ቤት ለማግኘት ተመዝግበው ወርሃዊ ቁጠባ የሚፈጽሙ የከተማዋ ነዋሪዎች በጉጉት ሲጠብቁት የነበረው 13ኛው ዙር የጋራ መኖሪያ ቤቶች እጣ ወጥቶባቸዋል። ነገር ግን አሁንም ይሁን ከዚህ ቀደም መኖሪያ ቤቶቹ የተገነቡበት ቦታ ከከተማ አስተዳደሩ ወጣ ያለና በመልሶ ማልማት የተገኘ ቦታ በመሆኑ በአዲስ አበባ ዙሪያ የሚገኙ ቦታዎች ላይ ያሉ ነዋሪዎች የባለቤትነት ጥያቄና ተገቢው ካሳ ያልተከፈለ በመሆኑ ቅሬታ ይነሳባቸዋል። ለመሆኑ በመልሶ ማልማት ለጋራ መኖሪያ ቤቶቹ ግንባታ ቦታዎችን የሚያዘጋጀው የአዲስ አበባ ከተማ የመሬት ልማትና ማኔጅመንት ቢሮ መሬቱን ለግንባታ ሲያቀርብ እንደዚህ አይነት ክርክሮችና የባለቤትነትና ይገባኛል ጥያቄ እንዳይነሳባቸው ምን ያህል ጥንቃቄ ያደርጋል ስንል ጠይቀናል። የቢሮ ምክትል ኃላፊ የሆኑት አቶ ሚሊዮን ግርማ እንደሚናገሩት ቢሮ ቦታዎቹን ሲያዘጋጅ የፕላን መረጃዎችንና ሌሎችንም አስፈላጊ ነገሮች በማየት የተሰራ ነው ይላሉ። ያው የመሬት ተቋም ቤዚካሊ የሚሰራው ሙያዊ ስራ ነው፣ ቴክኒካል ስራ ነው። እነዚህ ቴክኒካል ስራዎች ስንል አንደኛ የፕላን መረጃዎች ይታያሉ፣ የአካባቢ የፕላን መረጃዎች ይታያሉ። የተለያየ የጂአይኤስ መረጃዎች፣ የላይን ማፕ የምንላቸው መሬት ለማዘጋጀት የሚያግዙ መረጃዎች አይቶ ሲሰራ እንደነበር አስባለሁ። በወቅቱ እንግዲህ የነበረው መሬት ተቋም ውስጥ መሬት ተቋሙ ራሱ ሲመራ የነበረበት አግባብ በዛ መንገድ ነው ብዬ አስባለሁ። ምክንያቱም አሁን ከረንትሊም መሬት ስናዘጋጅ እነዚህን መረጃዎች ማዕከል አድርገን መሬት እናዘጋጃለን። እነዚህ የተዘጋጁት መሬቶች ደግሞ ለከተማ አስተዳደሩ ካቢኔ ቀርበው ታይተው ነው የሚወሰኑት ማለት ነው። በዛ መሰረት ነው ወደ ግንባታ የሚገባው። ስለዚህ አጠቃላይ ስራው ይሄ ነው። በዚህ መንገድ እንትን የሚባል ነው። አሁን ቦታዎቹ ላይ የተነሳውን ጉዳይም በተመለከተ ግን በመንግስት በራሱ የሚመለስና ችግር አለም ከተባለ የሚጣራ ይሆናል ሲሉ ይናገራሉ። በተለይ የከተማ ዳርቻዎች ላይ የተገነቡ ኮንዶሚኒየም ፕሮጀክቶችን አስመልክቶ አጠቃላይ አስተዳደር ወሰን ጋር ተያይዞ ከአዲስ አበባ ኦሮሚያ አስተዳደር ወሰን ጋር ተያይዞ ያሉትን ጥያቄዎች ለመፍታት በፌዴራል መንግስት በኩል በተጀመረው ስራ መጨረሻ ላይ ያው ግልጽ የሆነ ዝርዝር የሆነ ነገር ይኖራል ተብሎ ይጠበቃል። ሶ በዛ ጊዜ ምላሽ የሚያገኝ ነው ብዬ ወስዳለሁ። ይህም በዛ መንገድ ነው ማየት የሚችለው። ከዛ ውጭ ግን ጥያቄዎቹ ግን በመንግስት በኩል በተጀመረው አግባብ የሚመለሱ ናቸው ብዬ ነው የማስበው። በሂደቱም በማጣራት ሂደቱም አሉ የሚባሉ ችግሮች ካሉ እነሱም ታይተው የሚስተካከሉበት ሁኔታ ይኖራል ብዬ አስባለሁ። አሁንም አዲስ አበባ ፈርሳ በድጋሚ በመሰራት ላይ ያለች ከተማ በመሆኗ ከዚህ በኋላስ በመልሶ ማልማት ፕሮግራም የሚዘጋጁ ቦታዎችን በተመለከተ የታሰበው ምንድን ያልናቸው አቶ ሚሊዮን ይህን መልሰዋል። በመሬት ተቋም በኩል አሰራሩ ወጥ ነው፣ የተለመደ አሰራር ነው። ፕሮጀክቶቹ ኦልሬዲ በቤቶች ልማትና አስተዳደር ቢሮ በኩል ይቀርቡልናል፣ የፕሮጀክቶቹ አይነትና ብዛት። በዛ መሰረት እኛ ፕላን መነሻ በማድረግ መሬቱን አዘጋጅተን እናቀርባለን ማለት ነው። ስለዚህ አሰራሩ ምንም ብዙ ከቀድሞ የተለየ ነገር የለውም። መመሪያዎች አሉ፣ ስራውን የምንሰራበት መመሪያዎች አሉ። ስለዚህ በዛ መሰረት በመሀልም መሀል ባልሆኑ አካባቢዎችም በማስፋፊያ ክፍለ ከተሞችም ላይ በተመሳሳይ መንገድ የሚደረግ ነው። ሶ እነዚህ መሬቶች ተዘጋጅተው ለካቢኔ ይቀርባሉ። ካቢኔው ካመነባቸው ይወስናል፣ ያጸድቃል ማለት ነው። ፕሮሲጀራሊ ያው ተመሳሳይ ነገር ነው ያለ። በተለይ የከተማ መሀል ቦታዎች የመስሪያና የንግድ ተቋማት እየተገነባባቸው፣ የመኖሪያ ቦታዎች ደግሞ ከከተማ ጫፍ የሆኑ መምጣታቸው ነዋሪዎች ዘውትር የሚማረሩበትና ለትራንስፖርት እጥረት የሚዳርግ ነውና በቀጣይስ የከተማ አስተዳደሩ የሚያካሂዳቸውን የመልሶ ማልማት ስራዎች ይህን ታሳቢ ማድረጋቸው ላይ የታሰቡ ስራዎች አሉ ወይ ያልናቸው ምክትል የቢሮ ኃላፊው መንግስት ይህንን ታሳቢ ማድረጉንና እንደ ማሳያም
በቅርቡ ግንባታ ይጀመርበታል የተባለውን የለጋሃር መልሶ ማልማት ፕሮጀክት አንስተዋል። የመልሶ ማልማት ስራ የመጀመሪያ ደረጃ አላማው መሆን ያለበት እዛ ያለውን ተነሽ የሆነውን ሰው መጥቀም ነው። ቀጥሎ ነው ሌላው ጥቅም ይመጣው። እንደ ሀገር የሚገኘው ጥቅም፣ እንደ ከተማ የሚገኘው ጥቅም፣ ከኢንቨስትመንቱ የሚገኘው ነገር በሙሉ የሚመጣው ቀጥሎ ነው። እዛ ያለውን ተነሽ ፕሮፐርሊ ያልጠቀመ የልማት ስራ ግማሽ ልማት ነው የሚሆነው። ስለዚህ ይህን መነሻ በማድረግ አሁን ከረንትሊ በከተማ አስተዳደሩም በኩል የተያዘው አቋም ይሄው ነው። ሰው ካለበት ቦታ ሳይርቅ የመልሶ ማልማት ስራ የሚሰራበት ሁኔታ መፍጠር። ለምሳሌ አንዱ ለዚህም ማሳያ የሚሆነው የለጋሃር መልሶ ማልማት ፕሮጀክት ነው። ቀደም ሲል ላውንች የተደረገ ፕሮግራም ነው። በጣም ትልቅ ፕሮጀክት ነው። ይሄ ፕሮጀክት አንዱ የመለሰው ጥያቄ ይህን ጥያቄ ነው። እዛ ያሉ ከ1600 በላይ አባወራዎች አሉ አሁን እዛ ፕሮጀክት ላይ ለምሳሌ። ስለዚህ እነዚህ አባወራዎች በሙሉ የቀበሌ ቤት ተከራዮች የሚሆኑ የግል ባለይዞታዎች እዛው ፕሮጀክት ውስጥ ተካተው ፕሮጀክቱን የሚመጥን አፓርትመንት ቤቶችን በመገንባት እዛው መልሰው እንዲሰፍሩ የሚደረግበት ሁኔታ አንዱ ጥሩ ምሳሌ ነው። በአዲስ አበባ የሚሆን በሌሎች የሀገሪቱ ከተሞች የሚደረጉ የመልሶ ማልማት ፕሮጀክቶች ነዋሪውን ታሳቢ ያደረጉ እንዲሆኑ ቢሰሩ ከሚነሱ ቅሬታዎችም ይሁን ለነዋሪው ራስ ምታት ከሆነው የትራንስፖርት ችግር የሚታደጉ እንደሚሆኑ ይነገራል።